Abdul Hussein. Hune, hune. Mm-hmm. አየው ወድስ ማለው ያን ያጣው ታሞ በስቻው አየው ታዚ በቃ ፎቶ አይቷል በስቻው ይያዘው በእንትም ያዘው ነው ተፈጠጫው ምን ነገር ነው ና ነው አባ አማቴ አሞ ግማላ ማግደይ አባት አባታ አ ፎቶን እናሳና አንዶን ፎቶን እናሳም ከግመሮቹ ጋር እንነሳራይ ወረጂና ና ወርደብር ወርደ ምን ችግር አለው ሻለኩ እንሂድ በእናትና አንሰብ ወንጆሊታይ ባዶይ ያጋቲናይ ወሰካይ ብቡል ይሳይቱናይ
እንኳን አለ አይደለ ጥቁር ሆኖ ኢትዮጵያ ቢለው ባንዲራው ክሊፕ ላይ ካየው ጥቁር ባንዲራውን ይዞ እንትን የሚያደርግ ወታደር ኦኬ በይሳ ይባላል አሰልጣኝ በስሜት ኢትዮጵያ ቢለው በአካል አውቀዋል በነገራችን ላይ ውድ ተመልካቾቼ መቀሌ ላይ በተለያየ አይነት ምክንያት በቫይረስ ምናምን ጠፍቶ ያው ከ2009 በኋላ ሆኖ ገና ኮሚቴ ያረጉት ለዛስ እና የቻልኩትን ያክል እንግዲህ የደረስኩበትን ለማሳየት ሞክሬያለሁ። ይመስለኛል ይሄኛው በዚህ በቀኝ በኩል የምታዩት ሃውልት በቅርቡ ከጣሊያን ሮም ከፒያሳ አደባባይ ላይ ተነስቶ የመጣው ሲሆን ይሄ ቋሚ ነው። እዛች ጋር ደግሞ ተኝቶ የምናየው የአክሱም ሃውልት አለ። እሱ ደግሞ ያው እንደምታዩት በዳውንፎል ኦፍ አክሱም ዳይናስቲ ጊዜ የወዲት ጉዲት እንዳፈራረሰችው የሚነገርለት ሀውልት ነው። በተረፈ እስከዛሬ ቆሞ ዘመኑ ሙሉ ያስቆጠረው ሀውልት ይህንን ሲመስል ፒያሳ አደባባይ የተመለሰው ትልቁ ሀውልታችን ነው። ብዙ ሳክሪፋይስ ከፍለን ብዙ ነገሮች አድርገን ያስመለስነው ሀውልት ነው። በተረፈ አክሱም እችን ትመስላለች። አክሱም በጥቂቱ ይሄ የምታዩት አካባቢው ነው። በጣም የሚገርም ነገር ያየሁት ሌላው የኮብልስቶን አሰራራቸው ነው። የኮብልስቶን አሰራራቸው በጣም የሚያምርና ይኸው ልክ እንደምታዩት የሆነ በዲዛይን የተሰራ የኮብልስቶን አሰራር ነው የሚመስለው። በጣም ደስ የሚልና የእደ ጥበብ ባለሙያዎች ያሉባት ሀገር ነች አክሱም። እነዛ የምታያቸው እዛች ጋ ያሉ ወጣቶች እነዚህ መስቀል ላይ ስም ቁልፍ ላይ ስም እየቀረጹ ምናምን ገቢ የሚያገኙ ወጣቶች ናቸው። ከዚህ ካሳያቸው የአክሱም ሀውልት ፊት ለፊት ታላቋ የአክሱም ጽዮን የሙሴ ጽላት መቀመጫ የሆነችው የአክሱም ጽዮን እዚህ ጋር እናገኛታለን። የተለያዩ ቱሪስቶች በአሁኑ ሰዓት ገብተው እየጎበኟት ይገኛል። በአጋጣሚ እኔ በመጣሁበት ሰዓት ምናልባት እኔንም ከሀውልቶቹ ጋር ለማስገባት ያክል እዚህ ያሉ ይመስላል። ይሄ አክሱም ጽዮን ቤተክርስቲያን ነው። ናየው የደደቢት ተራራዎች ይመስላል። አንተ እዚህ አትይ መዛይ አንተ ታነኒ እንደ ትርፌል ያረገን እና ይሄን መታዩት ጠመዝማዛ መንገድ የተመሰረተበት ትግሉ የትግል የትጥቅ ትግሉ የተመሰረተበት ቦታ ይሄ ቦታ ነው። እነዚህ ያገጠጡ ተራሮች እንደመታያቸው ባይዘው የትግራይ መንገድ እንዳለ ለኦል ፍሬንዶቼ ነው የምናገረው። የትግራይ መንገድ በጠቅላላ ይሄ ነው። ይሄ እንደውም በጣም ሰላማዊ መንገድ ነው። አስፋልት በቃ ቀጥ ያለው ይሄ ነው። ከዚህ በፊት የነበሩትን ደግሞ ብታቸው በጣም በሳቅ ሳቅቼ ልሞት የሚያስብል ማለት ነገር ነው ያለው። ማርያም ማርያም ምና ሱባኤ የሚያስፈልገው መንገድ የትግራይ መንገድ በትክክል thank you.
እንደ ቢች በራ ምናም የሚባሉት እናጀው ያው እነመለስ ምናም ተቀምጦበት ነው የጀመረው ዋንኛው እና ስፔሲፊክሊ ቦታው ይሄን እንደ ቢች በራ ምርጫ ደግሞ ነበር ሳደላ ሳም ተባል ቦታ ነች። ይሄን ተራራ አልፈን ነው ወደ ሁመራ ምን ሄደው መታዩት በጣም በጉም የተሸፈነና ወደ አዜም መስፈን ሀገር እየሄደ ነው። እንትና ጠገሌ ይባላል ይሄ መንገዱ ይሄ ወልቃይት አካባቢ ነው። በቃ ወልቃይት ጠገሌ የምንላት ቦታ ነች። ይሄንን ይመስላል መንገዱ ከላይ ስሮኜ እላይ ደግሞ ወጥቼ እኛ እታች ሆነን ነበር የተነሳ ነው። ይህንን ይመስላል እንግዲህ። ቀጣይ ደግሞ ወደዚህ ቀረናል። አያመ ድራይቨር ዛሬ ፓሴንጀር የሚለውን ፊልም እያየ ነው ነው ይናዳል። በጣም ችግር ነው። በጊዜ ከዚህ ቦታ መሸሽ አለብን ስለሚታሰብ ንህና ውስጥ ማዝህ ተላሊና ማታ በምሽቱ ባላንብራ መጥቶ ሲያሽ ትቼ ጉርስ መሳ ብደውልም ስልክሽ ይነሳ ንህና ውስጥ ማዝህ ተላሊና ማታ በምሽቱ ባላንብራ ነግቶ ሲያሽ ትቼ ጉርስ መሳ ዘካብል ቁጽሪ አይነሳ አነ ብፍቅርኪ ቁርስ መሳ ትቼ ቀረብን ወጥቼ ናይሃና ትጎዳነ ብደውል ብደውል አይነሳም ስሉ እኔ ነኝ የማውቀው ከምከመይ ዘካደር ናይ ድንበር ኤርትራ በጣም ሙቀት አለ። ውድ ተመልካቾቻችን ያ እዛ ጋ የምናየው ድንበር ኤርትራ ነች። አስብሮ
እየቀረጸ ግን አይደለም። አዎ ራሴንም ላግባ እኔ መጥቼ እዛ እንዴ ራስን ተወካንተ ማስገባት ይችላል ግን ኖርማሊያም ወንዙ ሲፈስ ነው መስማት። አዎ ዋና ነገር የኤርትራና የኢትዮጵያ ምን ያህል ልዩነት እንዳላቸው ማለት ነው። ሜክሲኮ ምናምን ያስተሳሰብ ያ ምንድን ነው ግን ያ ኢትዮጵያ ማለት ነው። Thank you.
እምነት በሃይማኖት ኢትዮጵያ አምረሽ ያየችልን ማማ ኢትዮጵያ መቤት ነ ጥበብ ለመሽ ደብረ ሲና የመጀመሪያው ዋሻ ነው። ይሄ ከመቀሌ ስንመጣ ለማየት ያክል የትንሹ መስል
እሺ ውድ ተመልካቾች እንግዲህ ለዛሬ እነዚህኞቹን ቪዲዮዎች ነበር አግኝቼ እንትን ያልኩት። ይሄ መጀመሪያ ነው። ሌላው ብዙ ሀገሮች አሉ። ብዙም ባይባሉ የተወሰኑ ሀገሮች አሉ ኢትዮጵያ ውስጥ፣ ጎንደር፣ ጅማ ያሉ ብቻ ብዙ ከተሞች አሉ። ነቀምት ምናምን እንደዚህ ሮድ ትሪፕ ላይ ብዙም ባልቀርጽም ያው የተወሰኑትን ኮምፖዝ አድርጌ ለእንትን ለማለት ሞክራለሁ። በተረፈ አብራችሁኝ የነበራችሁት እና ዋልታ ወንዱ እና ቴዲ ምናምን ካያችሁት ያው በጣም ፈታ እንደምትሉ እርግጠኛ ነኝ። እስቲ